እሺ ተመልካቾች ናችሁ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ይህ የኢኮኖሚ ጉዳይ እያነሳን የምናወራበት ዩቲብ ቻናል እኔ በላይ ነኝ ዛሬም እንደተለመደው አዲስ ሀሳብ ይዤላችሁ መጥቻለሁ እንግዲህ ሀሳቡ ምንድን ነው በቤተሰብ ውስጥ በጣም ቤት አስፈላጊ ነገር እንደሆነ ይታወቃል ስለዚህ ቤት ባላቸው ሰዎችና ተከራይተው በሚኖሩ ሰዎች መካከል ወይም ደግሞ ቤተሰቦች መካከል ያለው የህይወት ልዩነት ወይም ደግሞ የኢኮኖሚ አቅም ምን ይመስላል የሚል በጣም ኢንተረስቲንግ የሆነ ጥናት የጥናት ውጤት ነው ማቀርብላችሁ። እንግዲህ ብዙ ሰዎች ተከራይቶ ስለሚኖሩ ኢኮኖሚያዊ ጉዳት እንዳለባቸው በተደጋጋሚ እንደሚናገሩ ይታወቃል ብዙዎቻችሁ እንደዚ የት ህይወት ልትኖሩ እንደምችሉ ይታወቃል ስለዚህ ታቁታላችሁ ችግሩን ቤት ደግሞ ያላቸው ሰዎች አድቫንቴጅ እንዳላቸው ኢኮኖሚያዊ አድቫንቴጅ እንዳላቸው ደግሞ ብዙ ሰዎች ይሰማቸዋል ማህበራዊ አድቫንቴጅ አላቸው ኢኮኖሚ አድቫንቴጅ እንዳላቸው ይሰማቸዋል ስለዚህ ይህን ጉዳይ በጥናት ማረጋገጥ በጣም አስፈላጊ ነው ተከራይቶ የሚኖሩ ሰዎች ቤት ካላቸው ሰዎች ማህበራዊና ኢኮኖሚያዊ እንቅስቃሴያቸው ምን ይመስላል ማህበራዊና ኢኮኖሚያዊ ተጽዕኖቸው ምን ይመስላል ሰዎች ተከራይተው ስለሚኖሩ ያለባቸው ተጽዕኖ ምንድን ነው ቤቶች ሰዎች የራሳቸው ቤት ስላላቸው ያለባቸው አድቫንቴጅ ወይም ያላቸው እድል ምንድን ነው ከኢኮኖሚ አንጻር ምን ይመስላል የሚለውን የሚያረጋግጥ ጥናት ነው በእርግጥ ጥናቱን እኔነኛ ጠናውት በሁለ 18 የተጠና ጥናት ነው እንግዲህ ለኤምኤሲ ማሙያ የተጠና ጥናት ነው እንግዲህ ጥናቱን ለማጥናት የፈለግኩት እንግዲህ ሰዎች ካለባቸው ማህበራዊ ችግር ብዙዎቻችን ከምናስተናግደው ማህበራዊ ችግር በመነሳት በጥናት ማረጋገጥ ስለፈለጉ ስ ሰዎች ተከራይተው ሲኖሩ ወይም ደግሞ በኪራይ ቤት ውስጥ መኖር በሰዎች ላይቭሊዩድ ላይ በቤተሰቦች ዌልፈር ላይ ማለትም በኢኮኖሚ መገለጫዎች ምንድን ነው የሚመስለው የሚለውም ለማረጋገጥ ነው ጥናቱን ያጠናት በጣም ጥሩ ፋይንዲንጎች ያሉበት ነው ግኝቶች ያሉበት ነው እና በጣም እንደምትወዱት ይሰማኛል እንግዲህ ፐብሊሽ የተደረገ ሪሰርች ስለሆነ በቀላሉ የው ጎግል ላይ ገብታችሁ ቼክ ማድረግ ትችላላችሁ ዘ ኢምፓክት ሊቪንግ ኦን ሬንት ዳውስ ን ሃውስሆልድ ዌልፈር ቼክ ብታደርጉ ይሄው ታገኙታላችሁ እንግዲህ ጆርናል ኦፍ ግሎባል ኢኮኖሚክስ ላይ ፐብሊሽ የተደረገ ጽሁፍ ነው ፐብሊሽ የተደረገ ነው እንግዲህ ጎግል ላይ ገብታችሁ ሰርች ብታደርጉ ታገኙታላችሁ እንግዲህ ወደ 3ት54 የሚሆኑ ሃውስሆልዶች ተመርጠው ነው ጥራቱ የተከናወነው ከ354 ሶልዶች መካከል እንግዲህ 192 ተከራይቶ የሚኖሩ ሀው ሶልዶች ናቸው ደግሞ ቱ በገዛ ቤታቸው የሚኖሩ ቤተሰቦች ናቸው ስለዚህ ሁለቱም ቤተሰቦች በማነጻጸር ተከራይቶ የሚኖሩ ሰዎች ያለባቸውን የኢኮኖሚ ሁኔታ በራሳቸው ቤት የሚኖሩ ደግሞ ቤተሰቦች ያሉበትን ሁኔታ ለማነጻጸር የተደረገ ጥናት ነው እንግዲህ በጥናቱ በጣም መሰረታዊ የሆኑ ፋይንዲንጎች አሉበት ፋይንዲንጉን በመሰረታዊነት አቀርብላችኋለሁ ተመልካቾች የተወሰኑት በጣም ቤዚክ ነው የሚባለውን የተወሰኑን አቅርብላችኋለሁ ሌላውን ማንበብ ትችላላችሁ እንግዲህ ሳይንቲፊክ የሆነ ጥናት ስለሆነ እንግዲህ መረጃዎቹ በአግባቡ ተሰብስበው ነው ወይ የሚለው ክሬደብል የሆኑ ዳታዎች መሆናቸው ተረጋግጦ ዲያጎኖስ ቴክስት ተደርገው የተከናወነ ጥናት ነው እንግዲህ በጣም ተለዋዋጭ ቢሆንም ሰዎች ለቤት የሚኖራቸው እና ቤት ላይ ያላቸው ስሜት እያደገ እያደገ የሚመጣ መሆኑ ይታወቃል ግን ብዙ የተለወጡ ነገሮች ሊኖሩት ይችላሉ 2018 ላይ የተጠና ጥናት ቢሆንም በጣም ብዙ የተለወጡ ነገሮች ሊኖሩት ይችላሉ ግን መሰረታዊ ነጥቦቹ አሁንም ድረስ ያሉ መሆናቸውን በማሰብ ነው ማቅረብላችሁ እንግዲህ ከውጠቶቹ መካከል የቤተሰብ ብዛትን በጣም ማተር ያደርጋል ሰዎች በቤታቸው በገዛ ቤታቸው የራሳቸው ቤቱ ሲኖሩና ተከራይተው በሚኖሩ ሰዎች መካከል የቤተሰብ ብዛት እስቲ ተጽዕኖ አለው ወይ የሚለውን ለማየት ጥረት አድርግ ያለው እሱ ላይ ብዙም ልይነት የለም ተከራይቶ የሚኖሩ ሰዎች የቤተሰብ ብዛት በአማካይ 2ት ነጥ ስድስት የቤተሰብ ብዛት አላቸው ተከራይተው የሚኖሩ ሰዎች ቁጥር ሁለት ነጥብ ስምንት ስድስት ነው በራሳቸው ቤት ውስጥ የሚኖሩ ሰዎች የቤተሰብ ቁጥሮቻቸው ሲታይ ሶስት ነጥብ ስምንት ሁለት ነው አስቡት የአንድ የቤተሰብ አባል ጭማሪ አለ ማለት ነው ስለዚህ ተከራይተው የሚኖሩ ሰዎች ከቤት ባለቤት ቤት ካላቸው ሰዎች አንጻር ሲታይ የአንድ የቤተሰብ አባል ልዩነት አለ በአማካይ ስለዚህ ይሄን ካመጡት መሰረታዊ ምክንያቶች መካከል ተከራይቶ የሚኖሩ ሰዎች በቀላሉ ልጆች ለመውለድ የሚኖራቸው የውሳኔ መጠን በጣም ዝቅ እንዲል እንደሚያደርግ ነው የሚያሳዩ በውጤት ደረጃ ማለት ነው ስለዚህ ቤት ደግሞ የራሳቸው ቤት ደግሞ ያላቸው ቤተሰቦች በቀላሉ የቤተሰብ አባሎቻቸውን ቢያበዙ እንኳን የሚመጣውን ሾክ አብዞርቭ እናደርጋለን የሚል ስሜት ስላላቸው እንደሆነ መገንዘብ በደንብ ይቻላል ሌላው ምንድን ነው የቤት ኪራይ ሲከፈል በጣም ከፍተኛ መጠን ስለሆነ ወደ በኋላ ላይ ያቀርብላችኋለሁ እንግዲህ ሰዎች ገቢ ካገኙ በኋላ በተነጻጻሪነት ጥናቱን ለማየት ሙከራ ተደርጓል ምን ማለት ነው የቤት ክራይ ከመክፈላቸው በፊት ያላቸው ገቢ ለቤተሰብ አባላቶቻቸው ተካፍለው ያሉበት የድህነት ደረጃ ምክንያቱም ድህነት ደረጃቸው የተለካው በገቢ መጠን ስለሆነ ማለት ነው አመታዊ ገቢዎቻቸውን ለቤተሰብ አባላቶቻቸው በማካፈል የሚገኘውን የገቢ መጠን በማየት ነው የድህነት መጠናቸው የተለካውና ስለዚህ አብዛኛው ተከራዮች የቤክራይ ከመክፈላቸው በፊት የድህነት ወለል ላይ የሚወድቁት 259 ከመቶ ብቻ ናቸው ግሮስ ገቢዎቻቸው ኪራይ ከመክፈላቸው በፊት ያላቸው ገቢ ለቤተሰብ አባላቶቻቸው ሲካፈል ከድህነት ወለል በታች የሚውሉት 259 ከመቶዎቹ ናቸው በጣም የሚገርመው ግን ተመልካቾች ኪራይ ከከፈሉ በኋላ በጣም ከፍተኛው የገቢያቸውን ድርሻ ለቤት ኪራይ ከከፈሉ በኋላ ሁለት ከመቶ የሚሆኑት ተከራዮች በድህነት ሌቭል ላይ ይወድቃሉ ማለት ነው ደሃ የሚባለው ካታጎሪ ውስጥ ይወድቃሉ ማለት ነው አመታዊ ገቢዎቻቸው ደሃ የሚያስብለው የገቢ መጠን ላይ ይወድቃሉ ማለት ነው ይሄ በጣም ትልቅ ነው ለምሳሌ እንግዲህ ጥናቱ የተከናወነው እዚሁ አዲስ አበባ ውስጥ ስለሆነ ደግሞ ውስጥ የቤት ባለቤቶች ያላቸው አድቫንቴጅ ምንድን ነው የሚለውን ቼክ ለማድረግ የተወሰደው ዳታ ላይ ቤት ያላቸው ሰዎች ሀያ ስምንት ነጥብ ሶስት ዘጠኝ ከመቶ የሚሆኑት የቤት ባለቤቶች ገቢዎቻቸውን የሚያገኙት ቤት በማከራየት ነው ይሄ የቤት ባለቤት በመሆን የሚገኝ ፕሪቪሌጅ ነው የሚገኝ እድል ነው ስለዚህ አዲስ አበባ ውስጥ ቤት ኖሯቸው ሀያ ስምንት ነጥብ ሶስት ዘጠኝ ከመቶ ሳምፕል ከተወሰዱ አባወራዎች መካከል ገቢዎቻቸውን የሚያገኙት ቤት በማከራየት ነው ስለዚህ የቤት ባለቤት መሆን አንድ በራሳቸው ቤት የመኖር እድላለሁ ሁለተኛ ደግሞ ተጨማሪ ኢንከም እንዲያገኙ የማድረግ እድል ፈጥሯል አስራ ስድስት ከመቶ የሚሆኑት ቤታቸውን በመጠቀም ቢዝነስ ይሰራሉ ንግድ ይሰራሉ የሚሸጡ ነገሮችም ሊሸጡ ይችላሉ ሌሎች መሰራት ያለባቸውን ስራዎች ደግሞ ሊሰሩ ይችላሉ የገዛ ቤታቸውን በመጠቀም ማለት ነው ይሄ በጣም ከፍተኛ ኢኮኖሚ አቅምና ጥቅም ይሰጣቸዋል አስራ ስድስት ከመቶዎቹ በገዛ ቤታቸው የንግድ ስራዎችን ይሰራሉ ሀያ ስምንት ነጥብ ዘጠኝ ከመቶዎቹ ደግሞ ቤት በማከራየት ከፍተኛ ገቢዎቻቸውን ያገኛሉ ሌላው ተከራይ ሆኖ በአንድ ቦታ ቢያንስ የተከራይነት አንዱ ሪስክ ተብሎ የሚታሰበው እንደዚሁም በተለምዶ ብዙ ተከራይ የሆናችሁ ሰዎች የምትረዱት አንድ ሀሳብ አለ አንድ ቦታ ተረጋግቶ ያለመኖር ችግር አለ ሰዎች ተከራይ ሲሆኑ በቃ ቶሎ ቶሎ የመለወጥ እድል አለ ወደውም ተገደውም ቤቶቻቸውን የመለወጥ ደግሞ የተሻለ ዋጋ ያለባቸው ቦታዎች ላይ የመሄድ ልምዶች አሉ ተብሎ ይታሰባል እሱንም ትመለከታላቸው እሱም በጥናት ለማረጋገጥ በተደረገው ዳታ እንግዲህ ሰባት ዓመት እንኳን ቢያንስ አንድ ቦታ ላይ ተረጋግተው ምን ያህሎቹ ይኖራሉ የሚለውን ቼክ ስናደረግ ሀ አንድ ፐርሰንት ተከራዮች ብቻ ናቸው አንድ ቦታ ላይ ለሰባት ዓመት ቢያንስ መኖር የሚችሉት ወይም ደግሞ እየኖሩ ያሉት ወይም ደግሞ የኖሩት ሀ አንድ ከመቶዎቹ ብቻ ናቸው አንድ ቦታ ላይ ወይ ደግሞ አንድ ቤት ውስጥ ወይ አንድ አካባቢ ላይ ሰባት ዓመት ቢያንስ ተረጋግተው መኖር የቻሉት ሀ አንድ ከመቶዎቹ ብቻ ናቸው ስልሳ አንድ ከመቶ የሚሆኑት የቤት ባለቤቶች አንድ ቦታ ላይ ሰባት ዓመትና ከሰባት ዓመት በላይ ይቀመጣሉ ወይም ተቀምጠዋል በጣም ረጅም ጊዜ ተረጋግተው አንድ ቦታ ላይ እንዲቆዩ እድል ሰጥቷቸዋል ማለት ነው ተከራይተው የሚኖሩ ሰዎች አንድ ቦታ ላይ ተረጋግተው ባለመኖራቸው በጣም ብዙ ነገር እንደሚያጡ ታቃላችሁ ለምሳሌ የልጆች ትምህርት ቤት በጣም ሪስክ ይሆናል የትራንስፖርት ወጪ በጣም እንዲጨመር እንደሚሆን ታውቃላችሁ አንድ ቦታ ተረጋግቶ ባለመኖር በስራ ቦታዎቻቸው ላይ ራሱ እንዳይረጋጉ እንደሚያደርግ ታውቃላችሁ ይታይ ውጤት ነው እሱም ግን በጥናት የተረጋገጠው ሰባት ዓመት እንኳን ተረጋግቶ መኖር የሚችሉ ተከራዮች ሀ1 ፐርሰንት ብቻ ናቸው የቤት ባለቤቶች ስልሳ አንድ ፐርሰንትና ከዛ በላይ የሚሆኑት ሰባት ዓመትና ከዛ በላይ አንድ ቦታ ተረጋግቶ እንዲኖሩ እድል ይሰጣል የቤት ባለቤትነት ይህንን እድር ይሰጣል እንደው በቀላሉ ማህበራዊ ቁርኝቶች በጣም ትኩረት እንደሚደረግባቸው ይታወቃል በኢትዮጵያ ማህበራዊ ህይወቱ ውስጥ ማለት ነው በጣም በሚገርሙ ሳምፕል ከተወሰዱ መቶ ዘጠና ሁለት ተከራዮች መካከል ሰማኒያ ፐርሰንቶቹ እድር የላቸው እድር በጣም መሰረታዊ እንደሆነ ይታወቃል ለአንድ ኢትዮጵያዊ ለማህበራዊ ግንኙነት እድር በጣም መሰረታዊ እንደሆነ ይታወቃል በጣም የሚገርመው ሳምፕል ከተወሰዱ ሀውሶልዶች መካከል ሰማያ ከመቶዎቹ የሚሆኑት እድር የላቸው ሰማኒያ ከመቶ የሚሆኑት እድር የሚባል ነገር የላቸው እድር ውስጥ አባል አደሉም ማለት ነው የትኛውም እድር ላይ አባል አደሉም ስልሳ ፐርሰንት የሚሆኑት ሳምፕል የተወሰዱ የቤት ባለቤቶች እድር አላቸው ሀያ ፐርሰንት ተከራይ ብቻ እድር አለው ስልሳ ፐርሰንት የቤት ባለቤቶች እድር አላቸው ምክንያቱም ረጅም ጊዜ አንድ ቦታ ተረጋግተው ስለሚኖሩ ተአማኒነት በአካባቢው ስላላቸው ዋስትና ስላላቸው የድር አባላት ሆነው ይንቀሳቀስ ተከራይ ግን ቶሎ ቶሎ ልለቅ እችላለሁ ላልኖር ይችላለሁ በሚል ታሳቢም ሌሎችም ተጨማምረበት 80 ፐርሰንት የሚሆነው ተከራይ ሳምፕል የተወሰዱት እድር የላቸውም ይሄ በጣም የሚያስደነግጥ ነው ብዙ ተረጋግቶ ላለመኖር ኢምፓክት እየፈጠረ መሆኑን በዛው እንድትረዱት ነው እንግዲህ የቁጠባ መጠንም በተመሳሳይ ተከራዮች ናቸው የቤት ባለቤቶች ናቸው የሚቆጥቡት የሚለውን መረጃ ለማየት እንግዲህ መጠይቁ ቀርቦ ነበር እና አምሳ አምስት ፐርሰንት የሚሆኑ ተከራዮች ቢቆጥቡም የሚቆጥቡት የጋራ መኖሪያ ቤትን ለማግኘት በሚል እና ለማግኘት በሚል ምክንያት ነው የሚቆጥቡት እንጂ በቀለመጩ ጊዜ ፍላጎቶቻቸው በሚል አይደለም በአብዛኛው ነው ምንለው ሀምሳ አምስት ከመቶ ነው እያለን ያለው ጠቅላላውን ሳይሆን ሀምሳ አምስት ከመቶዎቹ የሚቆጥቡበት ምክንያት የጋራ መኖሪያ ቤት ለማግኘት በሚል ፍላጎት ነው ደግሞ ሌሎች በጣም ብዙ ፋይንድንጎች አሉ ለምሳሌ ከበጀት አንጻር እስቲ እንመልከታቸው ቤት ያላቸው ሰዎችና ተከራይቶ የሚኖሩ ሰዎች የበጀት አጠቃቀማቸው የገቢ አጠቃቀማቸው ወይ ደግሞ ወራዊ ወጪዎቻቸው ክፍፍሉ ምን ይመስላል የሚለውን ቼክ ተደርጓል እንግዲህ ይሄ የበጀት ሩል አላለ በቃ ባለም አቀፍ ደረጃ ጤነኛ ነው የሚባለው የአንድ ቤተሰብ የበጀት ሩል አለ እሱ ምንድን ነው ሀምሳ ሰላሳ ሀያ የበጀት ሩል ቢኖር በጣም ጥሩ ነው ተብሎ ይታሰባል ሀምሳ ሰላሳ ሀያ ምን ማለት ነው ሀምሳ ፐርሰንቱ መሰረታዊ ለሚባሉች ወጪ ያውጣ አንድ ቤተሰብ ሀምሳ ፐርሰንቱ መሰረታዊ ለሚባሉ ወጪዎች ለምሳሌ ለቤክራይ ሊከፍለው ይችላል ቤት ውስጥ ለሚያስፈልጉ አስፔዛዎች መግዣ ሊያደርገው ይችላል ሌሎቹ መሰረታዊ የሚባሉ ወጪዎቹን ሊያውጣ ይችላል ተብሎ ይታሰባል ሀምሳ ፐርሰንቱን እንደሱ ቢያወጣ መጥፎ አይደለም ይላል በጀት ሩሉ አለ ጎልደን በጀት ሩል የሚባለው ማለት ነው ከሀምሳ ፐርሰንት ውስጥ ደግሞ እንግዲህ የቤት እስከ 25 አምስት ፐርሰንት ቢወስድ ችግር የለም የሚል እንግዲህ የተለመደ ብዙ ቦታ መጠቀሚያ የሚሆንና ቤተሰቦች የራሳቸውን በጀት ቼክ የሚያደርጉበት ሀምሳ ከመቶ የሚባለው አለ እንግዲህ ከሀምሳ ሰላሳ ሀያ ውስጥ ሰላሳ ፐርሰንቱ እንግዲህ ልብስ ቢገዛ ቢዝናና ውጭ ቢበላ ውጭ ቢጠጣ ብላችሁ አስቡት ለምሳሌ አስር ሺህ ብር በየወሩ የሚያገኝ ቤተሰብ አምስት ብሩን ለቤክራይ ለአስፔዛ ቤት ውስጥ ለሚያስፈልጉ ነገሮች ቢያውለው ብላችሁ አስቡ ሶስት ሽብሩን አስር የሚያገኝ ሰው ለምሳሌ ሶስት ብሩን ብለን ብናስብ ልብስ ቢገዛበት ውጭ ቢበላ ደግሞ ቢዝናና ብላችሁ አስቡ ሀያ ፐርሰንቱን ቢቆጥር ሁለት ብሩን ቢቆጥር ይሄ ነው እንደዚህ አይነት የበጀት ሀምሳ ሰላሳ ሀያ ቢኖር መጥፎ አደለም የሚል ስሌት አለ ስለዚህ ያደረግኩት ምንድን ነው በጥናቱ እ ሀምሳ ሰላሳ ሀያ የተለመደ ነው ስለዚህ ሳምፕል ከተወሰዱ አዲስ አበባ ውስጥ ከሚኖሩ ነዋሪዎች መካከል ተከራዮች የትኛው ሊስት ውስጥ ነው ያሉት የቤት ባለቤቶች የትኛው ሊስት ውስጥ ነው ያሉት ጠቅላላ ሳምፕል የተወሰዱ 354 ቤተሰቦች ደግሞ ከ50 የበጀት ሩል መካከል የትኛው ውስጥ ነው የሚያርፉት የሚለውን ቼክ አድርግ ያለው እንግዲህ ጠቅላላ አዲስ አበባ ውስጥ ሳምፕል የተወሰዱ የነዋሪዎች የወጪ ዝርዝር 50 30 20 መሆን ያለበት ስንት የሆነው 68 21 11 ምን ማለት ነው 68 ከመቶ የሚሆነው የጠቅላላ ወጫቸው የሚውለው የተከራዩ ሰዎች ለበክራይ ለአስፔዛ ቤት ውስጥ ለሚያስፈልጉ መሰረታዊ ወጪዎች 68 ከመቶ ነው ያውጣሉ። 21 ከመቶ ምናልባት መሆን አለበት ተብሎ ከተሐሰበው 30 ከመቶ አንጻር ሲታይ በጣም ዝቅ ያለ ነው 21 ከመቶ። እሱ ለምንድ ነው ውጭ ቢዝናኑ ልብስ ቢገዙ እንግዲህ ለአንዳንድ ከቤት ውጭ ለሚደረጉ ወጪዎች ቢያጠፉት ማለት ነው አንድ ቤተሰብ ጤነኛ ነው የሚባለው ሀያ ፐርሰንቱን ቢቆጥብ ነው ይላል ጠቅላላ ሳምፕል የተወሰዱ 354 መቶ ሀምሳ አራት ቤተሰቦች ላይ ሲታይ አስራ አንድ ከመቶ የሚሆነውን ገቢዎቻቸውን ይቆጥባሉ ይላል እንግዲህ ከተቀመጠው ሊስት በጣም የራቀ ነው መሀል ላይ መዝናኛ ለመዝናናት ለሌሎቹ ልብስ ለመግዛት የሚያወጡትን ወጪ ወደ ምን ወስደዋል መሰረታዊ ወደሚባለው ወጪ ወስደዋል ይቆጠባሉ ተብሎ ሀያ ፐርሰንት የተቀመጠውን 11 ፐርሰንት ዘጠኝ ፐርሰንቱን ቀንሰው ወዴት ወስደዋል ማለት ነው መሰረታዊ ወደሚባለው ወጪ እሱስ ምኑን ከፍተኛ እንዳደረገባቸው አቀርብላቸዋለን ስለዚህ ጠቅላላ ሳምፕል የተወሰዱ ስልሳ ስምንት ሀያ አንድ አስራ አንድ ላይ አርፈዋል እስኪ ተከራዮች ደግሞ ከዚህ ውስጥ ምኑ ላይ ነው የወደቁት ብለን ብዬ ቼክ ሳደርግ ጠቅላላ ሳምፕል ከተወሰዱ ሁለት ተከራዮች መካከል መሰረተ ለሚባለው ወጪ 75 ከመቶ ነው የሚያወጡት የቤክራይ ና አስፔዛ ሲደመር 75 ከመቶ የጠቅላላ ገቢያቸውን ወጪ አድርጋሉ ለምሳሌ 1 ሺህ ብር ደሞዝ የሚያገኝ የተከራይ 7500 ለቤክራይ ና ለአስፔዛ ብቻ ነው የሚያወለው በ15 ከመቶ ብቻ ነው ልብስ ሊገዛ የሚችለው ውጪ ቡና ሊጠጣ የሚችለው ውጭ አንዳንዴ ምሳሌ ይበላ የሚችለው ማለት ነው ራት ሊበላ የሚችለው ወይ ሲኒማ ላይ የሚችለው መቆጠብ የሚችለው አስር ከመቶም ብቻ ነው ሰባ አምስት አስራ አምስት አስር መቶ አስር ከመቶም የሚቆጥበው ቅድም አቅርቤላቸዋለሁ ሀምሳ አምስት ከመቶ የሚሆኑ ቁጠባ ለኮንዲሚኒየም ቤት ሲል የሚቆጥበው ነው እቱ ከፍተኛውን ወደ የት እየወሰደበት እንደሆነ የቤት ባለቤትን እናነጻጽር የቤት ባለቤት ጠቅላላ ወጪ 62217 ነው 62217 የተከራይ 75 ለመሰረታዊ ወጪዎች ያወጣል የቤት ባለቤት ግን 62 ፐርሰንቱን ብቻ ነው የሚያወጣው 30 ፐርሰንቱን መዝናናት ልብስ ለመግዛት ማውጣት አለበት አንድ ጤነኛ የሚባል ቤተሰብ በሚባለው ሊስት ውስጥ የቤት ባለቤቶች 27 ፐርሰንቱን ለእሱ ነው የሚያወጡት የሚቆጥቡት 11 ብቻ ነው ስለዚህ ከተከራይ አንጻር ስትዋቸው ለመዝናኛና ልብስ ለመግዛት ከቤት ውጭ ላሉ ወጪዎቻቸው ከፍ ያለውን ውጭ ያወጣሉ ማለት ምክንያቱም የቤት ክራይ ስለሌለባቸው ነፃነት አላቸው ፍሪደም አላቸው ማለት ነው በጣም ከፍተኛ እንደሆነ መመልከት ይችላላቸው የቤት ክራይ ስለሌለባቸው የትኞቹ ላይ እንደሚያወጡት የቤት ባለቤቶች ያሳያቸዋሉ ስለዚህ ቤት በጣም መሰረታዊ መሆኑን ለማረጋገጥ እድል ይሰጣል እንደዚ ፋይንዲንጎች ማለት ነው እሽ በኢኮኖሜትሪክስ ይህን ጥናት ለማረጋገጥ ጥረት ተደርጓል ጥረት አድርግ ስለዚህ በቤክ የሚኖሩ ሰዎች በራሳቸው ቤት ከሚኖሩ ቤተሰቦች አንጻር ሲታይ ድሃ በገቢ ደረጃ አመታዊ ማግኘት ያለባቸው የገቢ መጠን ሊስት አለ ይታወቃል አንድ ቤተሰብ ስንት ገቢ ሲያገኝ ነው ድሃ መሆን ደሃ የሚባለው ሊስት ውስጥ የሚወድቀው የሚባለው በብዙ ይለካል ድህነት በብዙ ነው የሚለካው በብዙ ኢኮኖሚስት የሆናችሁ ሰዎች በደንብ ልትረዱ ትችላላችሁ በገቢ ሊለካ ይችላል አመታዊ የገቢ መጠኑ ታይቶ ከተቀመጠው ሊስት በታች ያለ ቤተሰብ ድሃ ሊባል ይችላል እንደ ድሮ ለምሳሌ አንድ ከአንድ ዶላር በታች የሚያገኝ ከድህነት ወለል በታች ነው ተብሎ ሊስት እንደሚወጣለት በወጪም ሊሰላ ይችላል በሚመገበው ምግብም በካሎሪም ሊለካ ይችላል በአሴትም ሊለካ ይችላል በብዙ ነገር ሊለካ ይችላል ግን እዚህ በአመታዊ ኤክስፔንዲቸሩ በአመታዊ ገቢው አንፃር ነው የተወሰደለት ስለዚህ በበኪራይ የሚኖር አባወራ በግል ቤቱ ከሚኖር አባወራ ጋር ሲነጻጸር በሶስት ነጥብ አምስት ሰባት እጥፍ ዳሃይሞን ፕሮባቢቲው ፕሮባቢቲ አለበት ይሄ በባይነሪ ነው እንደዚ ጥናቶች የሚጠናው ስለዚህ በሞዴል ሪግረስ ሪግረስ ተደርጎ ጥናቱ ሲወጣ ተከራይቶ የሚኖሩ ሰዎች በገቢ የድህነት መለኪያ አንጻር ሲታይ ቤት ካላቸው ሰዎች ነጥብ አምስት እጥፍ ድህነት ላይ የመውደቅ ፕሮባቢቲ ያላቸው ወይም ደግሞ ሳምፕል የተወሰዱ ሰዎች ድህነት ላይ ውርቀው ተገኝተዋል እንደማለት ነው አያችሁት በጣም በጣም ከፍተኛ ነው በጣም ከፍተኛ ነው 357 እጥፍ ማለት ነው ይሄ ይታወቃል ብዙ ሰዎች ይታወቅ የለን እናየው የለን ምናምን ሊባል ይችላል ግን የሚታዩ ነገሮች በጥናት በዳታ መረጋገጥ አለባቸው ስለዚህ በጥናትና በዳታ የተረጋገጠውን እንግዲህ ከተወሰደው ሳምፕል አንጻር ነው በሙሉ ኢትዮጵያን በሙሉ አዲስ አበባን ይገልጻል ብሎ መናገር አይቻልም ስለዚህ ሳምፕል የተወሰደባቸው አካባቢዎች ላይ ካለ ጥናት አንጻር 354 አውሶሎ የተወስደው በተደረገው ጥናት ሲታይ ግን በቤክራይ የሚኖሩ ሰዎች ቤት ካላቸው ሰዎች አንጻር ሲታይ ደሃይመሆን ፕሮባቢታቸው 35 ጥፍ ነው ይህንን በባይኖሮሎጂ ቼክ ልታደረጉ ትችላላችሁ እንግዲህ በቀላሉ ደግሞ ይህንን አስቀምጭላቸዋለሁ ወጪ በቃ መሰረታ የሚባለው ወጪዎቻቸውን እኒና ተከራዮች የትኞቹ ላይ ያወጣሉ የቤት ባለቤቶች የትኛው ላይ ያወጣሉ የሚለውን ደግሞ ቼክ እናድርግ እንግዲህ በጎን ያለው የወጪ ዝርዝር ነው ለምግብ ምግብ ላልሆኑ ለትምህርት ለጤና ለቤት ግራይ እንግዲህ መሰረታ የሚባሉ ወጪዎችን ተዘርዝሯል ጠቅላላ ቤተሰቦች ከተጠየቁት መካከል ተከራዮች ለምግብ ሁለት ከመቶውን የወሬ ገቢዎቻቸውን ለምግብ ያወጣሉ 32 ከመቶውን ሁለት ከመቶ የሚሆነውን ጠቅላላ ገቢዎቻቸውን ለምግብ ያወጣሉ የቤት ባለቤቶች 43 ከመቶ የሚሆነውን ገቢዎቻቸውን ለምግብ ነው የሚያወጡት ስለዚህ ብዙ የተሻለ ምግብ ለመብላት እድላላቸው ማለት ነው ከፍተኛ ያወጣሉ ማለት የተሻለ ምግብ ለመብላት የተሻለ አይነት ያለው ምግብ እንዲመገቡ እድል ይሰጣል ማለት ምክንያቱም ከፍተኛውን ያውጣሉ ማለት አንድ እሱ እንበል ሁለተኛ ቅድም ነው ምንድን ነው የተከራዩ ሰዎች ቤት ካላቸው ሰዎች አንጻር ሲታይ በአንድ ሃውስሆልድ አቬሬጅ የማነስ እድል አላቸው ምክንያቱም የቤት ባለቤቶች ወደ ሶስት ነጥብ ስምንት ሃውስሆልድ ሜምበር አላቸው የቤተሰብ አባል አላቸው እያለን ነበር የቤት ተከራዮች ደግሞ ተከራይቶ የሚኖሩ ቤተሰቦች ደግሞ ያላቸው የቤተሰብ ብዛት ሁለት ነጥብ ስምንት የቤተሰብ አባል ነው ስንል ነበር ስለዚህ የቤት ቤት ያላቸው ሰዎች በራሳቸው ቤት የሚኖሩ ሰዎች የቤተሰብ ብዛቶቻቸው ከተከራይ አንፃር ከፍ ያለ ስለዚህ ከፍተኛ የምግብ ወጪ የማውጣት እድል አላቸው ማለት ነው እሺ የቤተሰብ ብዛቶቻቸው ትንሽ እንኳን ቢሆን የተሻለ ከፍተኛ የሆነ ለምግብ መሰረታዊ ለሚፈልጓቸው የምግብ አይነቶች የማውጣት እድላቸው ከፍ ያለ ነው ምግብ ላልሆኑም ስንመለከት ምግብ ያልሆኑ ማለት ምንድነው ቤት ውስጥ ያሉ መጠቀሚያዎች ልብስ ምናምን ሊሆን ይችላል ሌሎች ወጪዎች መሰረታዊ የሚባሉ ከምግብ ውጭ ያሉ ወጪዎች አሉ ቤት ውስጥ ሰዎች የሚያወጧቸው ወጪዎች ማለት ተከራዮች 17 ከመቶ የሚሆነውን ጠቅላላ ገቢዎቻቸውን የሚያወጡት ምግብ ላልሆነ ወጪ ነው ተመልከቱት የቤት ባለቤቶች ሰባት ከመቶ የሚሆነውን ወጪ የሚያወጡት ከምግብ ውጪ ላሉ ወጪዎች ነው ነጻነት አላቸው ልብስ መግዛት ቢፈልጉ የቤት ውስጥ መገልገያ ቋሚ ቃለ መግዛት ቢፈልጉ ውጪ ወጥተው መዝናናት ቢፈልጉ ምግብ ላልሆኑ ወጪዎች ማውጣት ቢፈልጉ ሰላስ ሰባት ከመቶን ያውጣሉ ይህም በሙሉ ነጻነት እያገኙ የመጡት ለምን እንደሆነ አሳያቸዋል ለትምህርት ከፍተኛውን ውጭ የሚያወጡት የቤት ባለቤቶች ነው አስራ ሰባት ከመቶ ተከራይ የሚያወጣው አስራ አንድ ከመቶ ነው የቤት ባለቤት ከፍተኛ የሚያወጡት ኪራይ ስለሌለባቸው የገንዘብ ነጻነት በተወሰነ መልኩ አላቸው ስለዚህ ወደ ያለ ትምህርት ቤት ሊሄዱ ይችላሉ ራሳቸውን አፕግሬድ ለማድረግ ሊማሩ ይችላሉ የተለያየ ምክንያት ሊኖሩ ይችላል ግን 17 ከመቶ የሚሆነውን ለትምህርት ያወጣል። ለጤና ላይ ብዙም የተራረቀ አይደለም ተመሳሳይ ቁጥር ነው ያለው እንግዲህ ጤና ሄዶ የመመርመር ምናምን የመታከም ምናምን ባህሉ ራሱም የሆነ ተጽዕኖም እንዳለበት ይታወቃል ለቤት ኪራይ የሚያወጣው አቬሬጅ ሳምፕል ከተወሰዱ ቤተሰቦች መካከል ሰላሳ ስምንት ከመቶ የጠቅላላ ገቢዎቻቸውን ተከራዮች ለቤት ኪራይ ይከፍላሉ የቤት ባለቤቶች ዜሮ ነው ስለዚህ የኪራይ ወጪ ስለሌለባቸው የት እየደለደሉት መጡ ለምግብ ምግብ ላልሆነ ወጪዎቻቸውእና ለትምህርት እያወጡ መጡ የቤት ባለቤቶች ተከራዮች ግን 38 ፐርሰንቱን ለኪራይ ስለሚያወጡ ለምግብ ከሚያወጡት ላይ ይቀንሳሉ ምግብ ላልሆነ ለሚያወጡት ላይ ይቀንሳሉ ለትምህርት ከሚያወጡት ይቀንሳሉ መ ይሄ በጣም በጣም ከፍተኛ ልዩነት ነው ተከራይቶ በመኖር ውስጥ በጣም ብዙ ነገሮችን የማጣት እድል እንዳለ ነው የሚያሳየው በጣም ቡት ሰዎች ፈልገው ተከራይ ሊሆኑ ይችላሉ ደግሞ ቤት ፈልገው ቤት ማግኘት ስላልቻሉ ደግሞ ተከራይ የሆኑ ቤተሰቦች እንዳሉ ደግሞ ማሰብ በደንብ ነው የሚያስፈልገ ይሁላ በሙሉ ልዩነት አለ ይህም ግራፉን ቻርቱን የምትመለከቱት እሱን ነው የሚያሳዩ የተከራይና የቤት ባለቤት ወራዊ የውጭ ዝርዝር አለ ዚህ ላይ እንግዲህ ይሁት ከጠቅላላ ወጪዎች በጣም ከፍተኛውን ድርሻ ሰላሳ 32 ፐርሰንት የሚለው የተከራዮች ነው 43 ፐርሰንት የቤት ባለቤቶች ነው የሚያወጡት ከምግብ ውጭ ላለ ወጪ 17ርት ተከራይ ያወጣል 37ርት የቤት ባለቤቶች ያወጣሉ ለትምህርት 11ርት ተከራይ ያወጣል 17ርት የቤት ባለቤቶች ያወጣሉ ለመኪራይ 38ርት ገቢውን ተከራይ ያወጣል ለምሳሌ 1 ብር ያለው ሰው በአማካይ በአቬሬጅ 3800 ብሩን ለኪራ ይወጣል ስለዚህ ማውራት የሚችለው ስለ 6200 ብር ብቻ ነው ማለት ነው ቅድም ጠቅሽላቸዋል ገንዘቡን ለምሳሌ አስር ሺህ ብር የሚያገኝ አባወራ አስር ሺህ ብር ኔት ሲያገኝ የድህነት ደረጃውን መለካትና ሰላሳ ስምንት ፐርሰንት ለቤክራይ ከፍሎ ማውራት ሁለቱ የተለያየ ነው ስለዚህ የቤክራይ ከመክፈሉና የቤክራይ ከከፈለ በኋላ ያለው የድህነት መጠን ብዬ ቅድም ያቀረብኩላችሁ ለሱ ስለዚህ አስር ሺህ ብር ልክ ደሞዝ የሚቀበል አንድ ሰው አስር ሺህ ብር አለኝ ብሎ መናገር አይችልም ተከራይ ከሆነ ቢያንስ አቬሬጅ ሰሳ8 ፐርሰንቱን ተቀንሶ ነው ስለዚህ 6200 ብር አለኝ ብሎ ነው ማውራት የሚችለው ማለት ምክንያቱም መቶ ብር በግዴታ የሚከፍለው ክፍያ ስለሆነ ማለት በጣም ብዙ ቤተሰቦች 60ና 7 እንደሚከፍሉ ላይ በጣም ዝቅተኛ የሚከራዩም ሰዎች ሊኖሩ ይችላሉ በጣም ከፍተኛ የሚከራዩም ሊኖሩ ይችላሉ ለምሳሌ የባልን ደሞዝ ለቤክራ ከፍለው በሚስት ደሞዝ የሚኖሩ ሰዎች አሉ የሚስት ደሞዝን ለቤክራ ከፍለው በባል ደሞዝ ብቻ የሚኖሩ አሉ 8 ፐርሰንት የቤክራይ የሚከፍሉ አሉ 50 ፐርሰንት 60 የሚከፍሉ አሉ ግን በአቬሬጅ ላይ ሳምፕል ሲወሰድ ከነበሩ ቤተሰቦች መካከል 38 ፐርሰንት የሚሆን የቤክራይ ክፍያ ይከፍላሉ አሁን ከዛ በላይም ከፍ ሊል ይችላል እንግዲህ ተመልካቾች በጣም በጣም ቤስት ነው ፋይንዲንጉን ለማነጻጸር በጣም ጥሩ ነው እንግዲህ ጎግል ላይ ገብታችሁ አውርዳችሁም ልታነቡ ትችላላችሁ ሌሎችም ጥናቶችን ልትመለከቱ ትችላላችሁ ግን እኔ በደንብ ማሳየት የፈለግኩት ቤት በጣም መሰረታዊ ነው የሰዎችን ህይወት የማናጋቱ ደረጃ ሰዎች ኮንፊደንስ እንዲያገኙ እና ሌሎች ነገሮችን ለመስራት የሚኖራቸውን ፍላጎት አፌክት የማድረግ እድላሉ በጣም ብዙ ነገሮችን ለመስራት ቤት ያላቸው ሰዎች ደግሞ በጣም ትልቅ እድል እንዳላቸው እንድትረዱት ነው በአሴት ደረጃ ተመሳሳይነት አለባቸው ለምሳሌ ጥናት ውስጥ የትኞቹ ናቸው ተከራይ ነው የቤት ባለቤት ነው ልጆቹን የግል ትምህርት ቤት የሚያስተምረው የሚለውንም ቼክ አርግ ያሉ በእሱ ላይ ብዙም ልዩነት የለም ተከራይም ሆነው ልጆቻቸውን የግል ትምህርት ቤት የሚያስተምሩ በጣም ብዙ ሀውሶልድ ይቻሉ ብዙም ልዩነት የለውም በአሴትም አይተናል ስ ተከራዮች ናቸው መኪና የሚገዙት ወይስ የቤት ባለቤቶች ናቸው መኪና የሚገዙት የሚለው በእሱ ላይም በጣም ብዙም ልዩነት የለም ተከራይ የሚሆኑ ሰዎች አሉ ኪራይ ውስጥ እያሉ ግን ቤት መኪና ያላቸው የቤት ቁሳቁስም ቼክ አርግናል ፍሪጅ የሚገዙት እንደማን ናቸው ሶፋ የሚገዙት እንደማን ስንል በአሴ ደረጃ ብዙም ልዩነት የለም ተከራዮችም የቤት እቃዎቻቸውን አሟልተው ይኖራሉ የቤት ባለቤቶችም የቤት እቃዎቻቸውን አሟልተው ይኖራሉ በጣም ብዙ ተመሳሳይ የሚያደርጋቸው ነገር እንዳለ ይታወቃል ነገር ግን መሰረታዊ የሚባሉት ቅድሜ የጠቃቀስኩን ላይ ቤት ያላቸው ሰዎች ተከራይ ከሆኑ ሰዎች አንጻር የአንዱላ ኦፖርቹኒቲ ያላቸው ተከራይ የሆኑ ሰዎች ቤት ስለሌላቸው ቅድም የጠቀስኩላቸውን በሙሉ የሚያጡበት እድል አለና እሱን ሀሳብ በደንብ ልገልጽላችሁ ነው በጣም የኢኮኖሚና የማህበራዊ ተጽዕኖ ያለው ሀሳብ ስለሆነ ነው ጥናቱ 2018 የተደረገ ቢሆንም በጣም ብዙ ጉዳዮቹ ገላጭ ናቸው የቁጥር ልዩነት ከሌለው በስተቀር ምናልባት 2018 ላይ ኔሳጠና 38 አቬሬጅ የቤክ ከደሞዞቻቸው ወይ ደግሞ ከገቢዎቻቸው 38 ፐርሰንቱ እንደሚከፍሉ ነው የሚያሳየው በኔ ጥናት ምናልባት አሁን ቼክ ሲደረግ 50 ፐርሰንትም 40 ፐርሰንትም ሊመጣ ይችላል ቁጥሩ ከፍና ዘቅ ማለት ካልሆነ በስተቀር አብዛኞቹ መገለጫዎች በቤት ተከራዮችና የቤት ባለቤቶች መካከል ያለ የህይወት ልዩነትን የሚያሳይ ነው እንደ መነሻ እንድትወስዱትና ቤት ኢኮኖሚ ላይ ያለው ተጽዕኖ ምን እንደሚመስል እንድትረዱ ነው ኢምፒሪካል ስተዲዎች ከዚህ ቀደም የተጠኑ ጥናቶች አፍሪካ ውስጥ የተጠኑ እስያ ውስጥ የተጠኑ ጥናቶች እንደ ሪፈረንስ ኢምፕሪካል ስተዲ ውስጥ አለ ፔፐሩ ላይ እሱንም ወስዳችሁ ማንበብ ትችላላችሁ አሲሁን በላይ ወላይ ብላችሁ ቼክ ብታደርጉ እሱም ማየት ትችላላችሁ በጣም ብዙ አንደርስታንዲንግ እንዲኖራችሁ ያደርጋል እና ዛሬ ለማውራት ነው ማንኛውም ሀሳብ ጥያቄ ካላችሁ ልትልኩልኝ ትችላላችሁ ለነበረን ቆይታ ከልብ ከልብ አመስግናለው መልካም ቀን